إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدًا عبده ورسوله صلى الله عليه وعلى آله وسلم تسليمًا كثيرًا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام، إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، اتقوا الله أيها الناس حق التقوى، وراقبوا ربكم في السر والنجوى، وذلك بالإيمان بالله حق الإيمان والقيام بالأعمال الصالحات فرضها ونفلها، وبالقيام بحقوق عباده التي هي من علامات أهل التقوى والإيمان، لتفوزوا بجنة الرضا والسعادة في الحياة الدنيا وبالنعيم المقيم في الدار الأخرى. قال تعالى: من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون. عباد الله، إن الإيمان الصادق هو الذي يتوافق فيه الباطن مع الظاهر للذي في الأفواه والمظاهر، فكثير من الناس يحسبون الإيمان قولاً مجرداً من لوازم وعلامات، ولكن نجد نصوص الكتاب والسنة مليئةً بأعمال وأقوال يتبين بها صدق إيمان المرء. هدي الله باروجوي الله أن تبارك تعالى فرو لآخراتهم ስንቅ ያዙ። አላህን ተባረከ ተዓላ በገሃድም ይሁን በምስጢር ፍሩት፣ አክብሩት። የአላህን ሐቅ አውቃችሁ ጠብቁ። የሰው ልጆችንም ሐቅ አውቃችሁ ጠብቁ። መልካም ሥራ የሚባሉን በሙሉ በፍቅር በውዴታ በናፍቆት ተግብሩ። የአላህና የሰው ልጆችን ሐቅ መጠበቅ የኢማንን ሙሉነት ከሚያሳዩ ነገሮች መሃል አንዱ ሲሆን፣ የአላህና የሰው ልጆችን ሐቅ መጠበቅ የቻለ ሰው ኢማንና መልካም ሥራን የታደለ ሰው በአዱንያ በሰላም በደስታ መኖር የሚችል ሲሆን፣ አኼራ ላይ ደግሞ ቋሚ የሆነን ጸጋ ኒዕማን ያገኛል። በአላህ ተባረከ ወተዓላ ትክክለኛውን ኢማን ማመን ብሎ ማለት ውጭን ማሳመርና ማስተካከል ማለት ብቻ አይደለም። ማንኛውም ሰው ኢማኑ ሙሉ ነው ተስተካክሏል ማለት የምንችለው በአዱንያ ላይ በሰላም ኖረን በደስታ ኖረን አኼራ ላይ ሚዛን ሒሳብ ቀሎለን በሰላም ጀነት የምንገባው የውስጥ ኢማን ሲኖረን፣ የልብ ኢማን ሲኖረን ነው። ብዙ ሰዎች ኢማን ብሎ ማለት በምላስ ብቻ የሚባል በልብስ ብቻ የሚገለጽ ይመስላቸዋል። ሐቂቃው ግን ይህ አይደለም። ኢማን የሚያስገድዳቸው ነገሮች አሉ። ኢማን በርካታ ምልክቶች አሉት። አላህ ተባረከ ወተዓላ ትክክለኛ አማኞችን ማንነታቸውን ሲነግረን ኢነመል ሙእሚኑነ አለዚነ ኢዛ ዙኪረላሁ ወጅለት ቁሉብሁም ብላ። ትክክለኛ አማኝ ማለት አላህ ሲባል የአላህ ስም ሲነሳ ቁርአን ሲነበብለት ልቡ የሚፈራ ኢማኑ የሚጨምር በጌታው የሚመካ ሶላቱን አስተካክሎ የሚሰግድ ሰው ነው ትክክለኛ ሙእሚን የሚባለው ብለናል። وكذلك الإمام حسن البصري رحمة الله عليه إيمان ولو مالت مؤمن مهونن بممنيت يميقن ينقر عد اللم يمؤمن وچن لبس بملبسم يميقن ينقر عد اللم إيمان ولو مالت لبست يعرف يا الله وديتا يا الله فرهاتشا
የአላህ አክብሮትና ውስጣችን ላይ ያለው የአላህ ውዴታና ፍርሃቻ አካል ላይ ሲንጸባረቅ ሲተገበር ነው ብለዋል። ማንኛውም ሰው ትክክለኛ ሙእሚን ነው ሊባል የሚችለው ተግባሩ ንግግሩን ሲያጠናክርና ንግግርና ተግባሩ አንድ ሲሆኑን፣ የምንናገረው የሙእሚን ንግግር ሆኖ የምንሰራው የሙናፊቅ የፋሲቅ ስራ በጭራሽ ሊሆን አይገባውም። ውጫችንን ሙስሊም ለማስመሰል እንደምንሞክረው የረሱልን ሰለላሁ ዐለይሂ ወሰለም ሱና ውጫችን ላይ እንደምናንጸባርቀው ሁሉ አላህ ተባረከ ወተዓላ የሚያየውን ልባችንን ትኩረት ልንሰጠው ልናስተካክለው ይገባል። ሶላት መስገድ፣ መጾም፣ የተለያዩ የረሱልን ሰለላሁ ዐለይሂ ወሰለም ሱናዎችን መተግበር ውጫዊ የሚባሉ ዒባዳዎች ናቸው። ከስር ከመሰረቱ ጀምሮ ቀልባችን ካልጠራና ካልተስተካከለ መሰረቱ ጠንካራ ያልሆነ ቤት እንደሚናደውና እንደሚፈርሰው ሁሉ ቀልቡ ያልጠራ ሰው የሚሰግደው ሶላት፣ የሚጾመው ጾም፣ የሚያደርገው መልካም ስራ ሊጠቅመው አይችልም። ስለዚህ እያንዳንዱ አማኝ ለነፍሱ የሚጨነቅ አላህን የሚያውቅ ቀድሞ አላህ የሚያየውን የሰውነት አካሉን ልቡን ሊያጠራ ይገባዋል። ይህ ካልሆነ ኒፋቅ የሚባል ትልቅ በሽታ ያጠቃናል። ውጫችን ራሱን የቻለ ባህሪ ኖሮት ውስጣችን ሌላ የሆነ ባህሪና ወስፍ ይኖረዋል። ኒፋቅ ማለት ይሄ ነው። አንድን ነገር ውስጥ ላይ ይዞ ምላስ ላይ ሌላን መናገር፣ ውጭ ላይ ሌላን ማንጸባረቅ ማለት ነው። ስለዚህ የመጀመሪያ ግዴታችን ሊሆን የሚገባው ቀልብን ማጥራት ነው፣ ቀልብን ማጠብ ነው። አላህ ተባረከ ወተዓላ ከእኛ የሚያየው ቀልባችን ነውና፣ ቀልቡ ያልጠራ ሰው ኩራት ያጠቃዋል፣ መቀኝነት ያጠቃዋል፣ ኒፋቅ ይጫወትበታል። ውስጡ ሳይጠራ ሶላት የሚሰግድ ጾም የሚጾም መልካም ስራ የሚሰራ ሰው ኢማኑን ሊፈትሽ በሶላቱ ምን እንደተጠቀመ ራሱን ሊጠይቅ ይገባል። ኢነ ሶላተ ተንሃ አኒል ፈሕሻኢ ወልሙንከር ብሎን አላህ ተባረከ ወተዓላ። ትክክለኛ ሶላት የሰው ልጆችን ከመጥፎ ስራ እንደሚያግድ ነግሮናል። ሶላት እየሰገደ ሳለ ምላሱ መጥፎን የሚናገር፣ አይኑ መጥፎን የሚያይ፣ እግሩ ወደ መጥፎ ቦታ የሚሄድ ሰው ልቡ እንዳልሰገደ እየሰገደ ያለው አካሉ ብቻ እንደሆነ ያሳያል። በነቢዩ አለይሂ ሰላቱ ወሰላም ዘመን መዲና የነበሩ ሙናፊቆች ሶላት ይሰግዱ ነበር። ሶላት ከመስገድ አልፎ ሶፈል አወል ሁሉ የመጡ የሚሰግዱ ነበሩ። ከመስገድ ሁሉ አልፎ ነቢይ ሙሐመድን አለይሂ ሰላቱ ወሰላም ተከተሉት እያሉ የሚገፋፉ ሁሉ ነበሩ። ነገር ግን ሌላ አጋጣሚ ላይ በድብቅ ግልጽ ከሆኑ ከእስላም ጠላቶች ጋር ሌሊትን ጨለማን ተገን አድርገው ነቢ ሙሐመድን አለይሂ ሰላቱ ወሰላም ለመዋጋት እሳቸውን ለመጉዳት የተለያዩ ሴራዎችን ያሴሩ ነበር። ውስጣቸው ቀድሞ ስላላመነና ውስጣቸው ስላልጠራ ሶላት መስገዳቸው፣ አወል ሶፍ ላይ መሳተፋቸው፣ ሙሐመድን ተከተሉ ብለው መምከራቸው ምንም አላደረገላቸው። ስለዚህ ማንኛውም ሰው አላህ ተባረከ ወተዓላ ከኔ የሚፈልገው ምንድን ነው ብሎ ራሱን ሊጠይቅ ይገባዋል። ከኛ አላህ የሚፈልገው ንጹህ ቀልብ ነው። ቀልብ ከጸዳና ከጠራ የምንሰራቸው መልካም ስራዎች ፍሬያማ ይሆናሉ፣ ዘለቄታም ይኖራቸዋል። የምንሰራው መልካም ስራ ይጥመናል፣ ኸይርን እንናፍቃለን። ኸይርን ስራ የምንሰራው ከወገብ በላይ ከሆነና ቀልባችን ሳናጠራ በፊት ከሆነ ሰው ሲያደርግ ስላየን ነው መልካም ስራ የምንሰራው። መልካም ስራውን ስንሰራውም ጣዕም አይኖረውም፣ እየከበደን እየተጫጫንን የሚሆነው። የሰው ልጅ የሚከብረውም የሚያፍርና የሚዋረደውም በቀልቡ ነው። ንጹህ ቀልብ ያለው ሰው አላህ ተባረከ ወተዓላ ይወደዋል፣ ያከብረዋል፣ ኸይርን ስራ ያገረለታል። ሲሰራም ለአላህ ብሎ ነው የሚሰራው። ቀልቡ የታመመና በሽታ ያለበት ሰው ኸይር ስራን በብዛት አይሰራም፣ የሰራ እንደሆነም ከአንገት በላይ ነው የሚሰራ። ለዚህም ነቢ ሰላቱ ወሰላም አላሁ ተባረከ ወተዓላ ሀብት ንብረታችሁን አያይም፣ ውጫዊ ገጽታችሁና መልካችሁንም አያይም፣ አላህ የሚያየው ቀልባችሁና ስራችሁን ነው ብለዋል ኢማሙ ሙስሊም በዘገቡት ሐዲት። አላህ ከሚጠላው ነገር ሁሉ ቀልባችንን ልናጠራ ይገባናል። ከአላህ ጋር ያለን ግንኙነት ያማረ የተስተካከለ ሊሆን እንደሚገባው ሁሉ አላህ ሐቃቸውን እንድንጠብቅ ካዘዘን ከሰው ልጆች ጋር ቢሆን ያለን ሙዓመላ፣ ስነ ምግባር፣ ግንኙነት ያማረ አላህ የሚወደው ሊሆን ይገባዋል። በምስጢር የአላህ ጠላቶች የሸይጣን ወዳጆች የሆነን በዛሂር ከሰዎች ጋር ስንገናኝ የአላህ ወዳጅ መስለን ልንታይ ይገባም። ለብቻችንም ስንሆን ከሰውም ጋር ስንሆን አላህን ልንፈራ አንድ አይነት አቋም ሊኖረን ይገባል። እንደዚሁ ደግሞ ከሰዎች ጋር
ባለን ግንኙነትም ምላሳችን፣ ልባችን፣ ውስጣችንና ውጫችን አንድ ሊሆን ይገባል። ሰዎችም ፊት ለፊት ፈገግ እንደምንልላቸው እንደምናከብራቸው ከሰዎች አይን ራቅ ስንልና ከሌላ ሰው ጋር ስለነሱ ስናወራም ተመሳሳይ አቋም ሊኖረን ይገባል። ከሰዎች ጋር ሁለት አይነት ፊት፣ ሁለት አይነት ምላስ ሊኖረን አይገባም። ነብይ ሰለላሁ ዐለይሂ ወሰለም ቡኻሪ ከአቡ ሁረይራ እንደዘገቡት ኢነ ሸረ ናሲ ፊል ወጅሀይን አለዚ ያእቲ ሃኡላኢ ቢወጅሂን ወሃኡላኢ ቢወጅህ ብላ። ከሰዎች ሁሉ አላህ ዘንድ መጥፎ ሰው ማለት ሁለት ፊት ያለው ሰው ነው። አንዳንድ ሰዎችን በአንድ ፊት፣ ሌሎችም በሌላ ፊት የሚያናግር ብለዋል። ጠንካራ ኢማን ያለው ሰው በእያንዳንዱ በሚያደርገው ነገር ሁሉ አላህን የሚፈራ አላህን የሚያስታውስ ሰው ሁለት ምላስ የለውም፣ ሁለት ፊት የለውም። ለኸይር ለሸር የሚራመድበት ሁለት አይነት እግር የለውም። እያንዳንዱ ነገር አላህን ፈርቶ ነገ አላህ ፊት ይጠቅመኛል ብሎ ነው የሚንቀሳቀሰው። ማንኛውም ነገር ሲተውም አላህን ፈርቶ ነው የሚተው። በመሆኑም ከአላህ ጋር እውነተኞች ልንሆን ይገባናል። ከአላህ ባሮች ጋርም እውነተኞች ልንሆን ይገባናል። የአላህ ባሮችን ሲያጠፉ ካየናቸው የመምከር ግዴታ አለብን። ትክክለኛ አማኝ ይመክራል ይገስጻል እንጂ ከጀርባ ሆኖ የሰውን ስጋ አይበላም። ሙስሊም ወንድሞቻችንን ከማማት፣ እነሱ ላይ ከማሾፍና ከመሳለቅ፣ እነሱን ከማታለል፣ ለእነሱ ሸር ከመመኘት ልንጠነቀቅ ይገባናል ትክክለኛ ኢማን ካለን። ምክንያቱም ሙስሊም ለሙስሊም እንደ አንድ ሰውነት ነው ብላ ነብይ ሰለላሁ ዐለይሂ ወሰለም። ማንም ለነፍሱ ለጀሰዱ ለሰውነቱ መጥፎን የሚመኝ የለም፣ አደጋን የሚመኝ የለም። ማንም ራሱን ለማጥቃት የሚሞክር የለም። ትክክለኛ አማኝ የሆነ ሰው ሙስሊም የሆነን በሙሉ እንደ ራሱ ሊቆጥር ይገባዋል። ለነፍሱ ኸይር እንደሚመኘው ለወገኖቹ በሙሉ ኸይር ሊመኝ ይገባዋል። ከነፍሱ መጥፎን ነገር እንደሚከላከለው ከሙስሊም ወገኖቹ በሙሉ መጥፎን ነገር ሊከላከል ይገባዋል። ኢነል ሙእሚነ ሊልሙእሚኒ ከልጀሰድ ልዋሒድ ብሏል ነቢ ሰላት ወሰላም። ሙእሚን ከሙእሚን ጋር እንደ አንድ ሰውነት ነው ብለዋል። ሙእሚን ለሙእሚን እንደ አንድ ነፍስ ነው። አካላችን የተለያየ ሆኖ አንዲቷ ነፍስ የተለያዩ ሰውነቶች ላይ ተበታትና ትኖራለች እንጂ የሙእሚን ነፍሱ አንድ ነው። በአንድ አላህ ስለሚያምን ወደ አንድ ቂብላ ስለሚሰግድ ትክክለኛ አማኝ የሆነ ሰው ለራሱ የሚወደውን ኸይር ለሌሎች ሊወድ ይገባዋል። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ወኩኑ ዒባደላሂ ኢኽዋናን ብላ፣ እናንተ የአላህ ባሮች ሆይ አላህን በብቸኝነት የምታመልኩ ዒባዳ፣ ተውሒድ፣ ኢስላም የሰበሰባችሁ አንድ ያደረጋችሁ ሰዎች ሆይ በትክክል ወንድማማቾች ሆኑ። ሙስሊም ያለምንም ክፍፍል በዘር በሀገር በአካባቢ ሳይከፋፈል ሙስሊም በመሆኑ ብቻ ለሌላኛው ሙስሊም ወንድም ነዋል። ላ የዙሊምሁ እንዳይበድለው፣ እንዳይንቀው፣ እንዳያዋርደው የአላህ ፍርሃች ያለው እዚህ ውስጥ ነው እያሉ ሶስት ጊዜ ወደ ልባቸው ካሳዩ በኋላ አንድ ሰው ሸረኛ ለመሆን መጥፎ ሰው ለመባል ሙስሊም ወንድሙን መናቁ ብቻ ይበቃዋል አሉና ሁሉም ሙስሊም የተከበረ ነው ገንዘቡም ህይወቱም ክብሩም ብላ። ሙስሊም የሆነ ሰው ሙስሊም ወንድሙን ሊወድ ሊያከብ ኸይር ሊመኝ ይገባል። የአንድ ሰው ኢማኑ ከሚለካባቸው ነገሮች መሃል አንዱ ከሙስሊም ወንድሞቹ ጋር ከወገኖቹ ጋር ያለው መልካም ግንኙነት ነው። ለሙስሊም ወንድሞቹ፣ ለሙስሊም እህቶቹ፣ ለሰው ልጆች መልካምን የሚያስብ ከሆነ ውስጡ ንጹህ ነው። በምላሱ ሰዎችን ጥሩ እያናገረ ውስጥ ላይ ግን ለሰዎች ጥላቻ ካለው ሸር ካለው ሙእምን እንዳልሆነ ቀልቡ ላይ ችግር እንዳለ ከነዚህ ነቢያዊ ሐዲሶች እንረዳለን። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون والذين هم للزكاة فاعلون والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين فمن ابتغى وراء ذلك فأولئك هم العادون والذين هم لأماناتهم وعهدهم راعون والذين هم على صلواتهم يحافظون أولئك هم الوارثون الذين يرثون الفردوس هم فيها خالدون بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم أقول ما تسمعون فأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه غفور رحيم الحمد لله وحده والصلاة والسلام على من لا نبي بعده أما بعد الله تبارك وتعالى يتككلن أمانيوشن مقلجا سينقرن قد أفلح المؤمنون الذين هم في صلاتهم خاشعون بلان مؤمنوش دانو يمين من يوتن بما قنيت كم يفروت نقر بمدان
ፈላሕን ሰላምን ስኬትን አገኙ ብሎን ሙእሚኖች ማለት እነማን እንደሆኑ ሲነግረን ብዙ ተግባሮችን የዘረዘሩ እስላም ማለት ስም ብቻ እንዳልሆነ እስላም ማለት ልብስ ብቻ እንዳልሆነ እስላም ማለት ገጽታ ብቻ እንዳልሆነ የሚያሳዩ ኢማን እስላም የቀልብ የምላስ የተግባር የአካላት ስብስቦች እንደሆነ የሚያሳዩ ወስፎችን መገለጫዎችን ሲያስቀምጠልን የመጀመሪያ የሙእሚኖች መገለጫ የትክክለኛ አማኝ መገለጫው في صلاتهم خاشعون ሶላት ሲሰግዱ ኹሹዕ ያላቸው የሆኑ የአላህ አማኞች ባሮች ዳኗ ሶላት ላይ ኹሹዕ መኖር ብለ ማለት ቀልብን ሰብስቦ ስለ ሶላትና ስለ አላህ ብቻ ያሰቡ መስገድ ማለት ሶላት ሚሰግዱን ብቻ አይደለም አላህ ሙእሚኖች ያላቸው ሙፍሊሆች ያላቸው እነማ ሶላት ሲሰግዱ ቀልባቸውን ሰብስበው የሶላትን ሸርጥ አሟልተው አላህ ፊት እንደቆሙ አውቀው በአክብሮት የሚሰግዱ ሰጋጆች በሚል የመጀመሪያ መገለጫቸውን በአግባቡ የሚሰግዱ ብሏቸዋል። ሁለተኛ ወለዚነ ሁም ዐኒ ለግዊ ሙዕሪዱን ብሏ ማያገባቸውን ማይመለከታቸውን ነገር ከመናገርና ከማድረግ ቸላ ሚሉ ማላ ያዕኒን ማይመለከታቸውን ነገር የሚተዉ ሙእሚኖች ዳኑ ብሏ ሶላትን በአግባቡ እስካልሰገድክ ማይመለከተን ነገር ከማውራትና ከማድረግ እስካልታቀብክ ትክክለኛ ሙእሚን አይደለህም ማለት ነው። ሲቀጥልም አላህ ወለዚነ ሁም ሊዘካቲ ፋዒሉን ዘካን በአግባቡ የሚሰጡ አማኞች ዳኑ ያሰቡት ተሳካላቸው ብሏል። ዘካ ሁለት አይነት ነው። ነፍስን አላህ ከሚጠላው ነገር ከቆሻሻ ነገር ማጥራት ዘካ በመባል ይታወቃል። ሌላ የገንዘብ ዘካ ነው። የገንዘብ ዘካ አቅም ያለው ሰው ላይ ብቻ ነው ግዴታ የሚሆን፣ አቅም የሌለው ሰው ላይ ዘካ ዋጅብ አይሆንም። ነገር ግን እያንዳንዱ አማኝ ላይ ነፍስን ከመጥፎ ነገር ከቆሻሻ ነገር ማጥራት ዋጅብና ግዴታ ነው። ትክክለኛ አኼራ ላይ የሚድኑ አማኞች ሁለቱንም ዘካ ይወጣሉ፣ አቅም ካላቸው የገንዘቡንም ጭምር፣ አቅም ከሌላቸው ነፍሳቸውን ከቆሻሻ ከመጥፎ ነገር የሚያጠሩ ናቸው። ወለዚነ ሁም ሊፍሩጅህም ሓፊዙን ትክክለኛ አማኞች ብልታቸውን ከሐራም የሚጠብቁ ናቸው። አላህ በፈቀደው በኒካህ መንገድ እንጂ ከዛ ውጪ በምንም ራሳቸውን ለማስደሰት የማይሞክሩ ናቸው ብላ አላህ ባልፈቀደው መንገድ ከኒካህ ውጪ ራሱን ለማርካት ራሱን ለማስደሰት የሚሞክር ትክክለኛ አማኝ እንዳልሆነ አላህ የነገረን ነው። ወለዚነ ሁም ሊአማናቲሂም ወዐህዲሂም ራዑን አማናቸውን ቃላቸውን የሚጠብቁ ናቸው ብላ በትክክል በአላህ የሚያምን ሰው ከልቡ የሚሰግድ ሰው ለሰዎች ቃል ገብቶ ቃሉን አያፈርስም። ሰዎች አደራ አስቀምጠውበት አደራውን አይበላም። ያስቀመጡትን እቃ አይነካካም። ሳይፈቅዱለት ያስቀመጡትን ገንዘብ አያጠፋም። ንብረታቸውን አይነካካም። ይሄም የኢማን አካል ነው። ሶፈ ለወል ቢሰግድ በየጊዜው ሐጅ ዑምራ ቢያደርግ ሰደቃ ደጋግሞ ቢያበላ የሰዎችን አማና ማይጠብቅ ሰው ቃል ገብቶ ቃሉን የሚያፈርስ ሰው ትክክለኛ አማኝ እንዳልሆነ አላህ የነገረን። ወከዛሊክ ሶላትን ከላይ በኹሹ የሚሰግዱ ናቸው እንዳለን ሁሉ ወለዚነ ሁም ዐላ ሶላዋቲሂም ዩሓፊዙን ብላ ሶላትን በኹሹዕ የሚሰግዱ ከመሆናቸው በተጨማሪ ሶላታቸውን የሚጠባበቁ ናቸው። ለሶላታቸው ጥንቃቄ ያላቸው ናቸው። ሁሉንም ነገር ለሶላት ብለው የሚተዉ ናቸው ብሎን ይሄን ያደረጉ ሰዎች ጀነት ይወርሳሉ፣ እዛ ውስጥም ይዘወተራሉ ብሏል። ጀነት መግባት የሙእሚኖች ሁሉ ምኞትና ተስፋ ነው። ጀነትን መግባት ማይናፍቅና ማይመኝ ዱንያ ያታለለችው የአዱንያን ሐቂቃ ያላወቀ ሸይጣን የተጫወተበት ሰው ብቻና ብቻ ነው። ለጀነት እንድንጓጓና እንድንዘጋጅ ብሎ ነው አላህ ተባረከ ወተዓላ ስለ ጀነት በርካታ አንቀጾችን የነገረ። ከሱራዋ ከተወሰኑ አንቀጾች በኋላ የምዕራፏ ዋና ርዕስ ወደ ሆነው የምእመናን ትክክለኛ መገለጫ ተመልሶ ኢነ ለዚነ ሁም ሚን ኸሽየቲ ረቢሂም ሙሽፊቁን ብሏል። ትክክለኛ አማኞች አላህን በጣም የሚፈሩ ናቸው። አላህን ከመፍራታቸው የመጣም ሚሰጉ ናቸው። የፈለጉትን ማይናገሩ የፈለጉትን ማያደርጉ በጥንቃቄ የሚራመዱ ናቸው ብሏል። እንደፈለገ የሚናገር የፈለገውን የሚዘልፍ የፈለገውን የሚዘርፍ አማኝ አይደለም። አማ ትክክለኛ አማኝ በእያንዳንዱ ነገር ይፈራል፣ ይጠነቀቃል ብሎናል። እንደዚሁ ደግሞ ትክክለኛ የአላህ ባሮችና ፈላሕን ስኬትን የሚያገኙ አማኞች መገለጫ መሃል አንዱ ቢአያት ረቢሂም ዩእሚኑን በጌታቸው አንቀጾች የሚያምኑ ናቸው ብሏል። አያት ብሎ ማለት አንቀጽ ማለትም ነው፣ ተአምር ማለትም ነው። አላህ ተባረከ ወተዓላ የእሱን ኃያልነት የሚያሳዩ ትልልቅ የፈጠራቸው ፍጡሮች አሉ፣ ሰማይ፣ ምድር፣ ሌሎችም ምናያቸው ማናያቸው። እነዚህን አላህን የፈጠረው ብለው አምነው
የአላህን ኃያልነት አውቀው ሚያስተነትኑ ማለት ሲሆን በአያት ረብህም ማለት እንደዚሁ በቁርአንና ቁርአን ውስጥ ባሉ መመሪያዎች አምነው የሚቀበሉ ናቸው ብሏል። የቁርአን አንቀጽን አንድ እንኳ ቢሆን የሚያስተባብል ትክክለኛ አማኝ አይደለም። وكذلك የሙእሚኖችን መገለጫ ሲነግረን በጌታቸው ማያሻርኩ ናቸው ብሏል። ቢሰግድ ቢጾም ሰደቃ ቢያበላ ደጋግሞ በአላህ ካሻረከ የአላህን ሐቅ ለሌሎች ያሳልፎ ከሰጠ ተውሂድን ወዶ ካልተቀበለና ካልተገበረ ትክክለኛ አማኝ ሊሆን አይችልም። የሙእሚኖችን ወስፍ ሲነግረን አላህ የተከሳቸው ነገሮች መሃል አንዱ ወለዲነ ይኡቱነ ማአተው ወቁሉብሁም ወጅለህ አንሁም ኢላ ረብሂም ራጂዑን ብሏል። ትክክለኛ የአላህ ባሮች ማለት አላህ ያዘዛቸውን መልካም ነገር እየሰሩ ተው ያላቸውን እየተው ነገር ግን ቀልባቸው የሚፈራ ኸይር ስራዬን ላይቀበለኝ ይችላል ብለው የሚሰጉ ሳላቅ በሰራሁት መጥፎ ስራ ኻትማዬ ሊበላሽ ይችላል ብለው ሁሌ የሚፈሩ የሚሰጉ ናቸው ብሏል። ይሄን የቁርአን አንቀጽ አይሻ እናታችን ኡሙል ሙእሚኒን ቀርተውት ያ ረሱላህ እነዚያ የሰሩትን ሰርተው የሚፈሩ ናቸው ማለት ኸምር የሚጠጡ ዚና የሚሰሩ ከዛ የሚፈሩ ማለት ነው እንዴ ብላ ነቢያችንን ስጠይቃቸው አይሻ ሆይ ይሄ ማለት አይደለም የተፈለገው። ከዚህ የተፈለገው ሶላት ሰግደው ጾመው ኸይር ስራም ሰርተው አላህ ላይ ይቀበለኝ ይችላል ብለው የሚፈሩ ሰዎች ናቸው ብላ። ኸይር ሰርተው ትክክለኛ ባሮች ይፈራሉ። ኢማኑ ትክክለኛ ያልሆነ ሰው ወንጀል ሰርቶ ሐራምን አድበስብሶም አገራማን ብሎ ይተኛል። እንደፈለገ ይስቃል፣ የፈለገውን ያደርጋል። ኡላኢከ ዩሳሪዑነ ፊል ኸይራት ወሁም ለሃ ሳቢቁን ብሏል መጨረሻ ላይ። እንዲህ አይነት መስፈርት ያሟሉ ሰዎች ወደ ኸይር ነገር ይሽቀዳደማሉ፣ ከሌሎችም ቀድመው ኸይርን ስራ ይሰራሉ ብለዋል። እኛ እንዲህ አይነት አማኝ ነን ወይ? እዚህ ጋር የተጠቀሱ ባህሪያትን ተላብሰናል ወይ? እያንዳንዱ ሙእምን ቁርአን ሲቀራ ራሱን ሊፈትሽ ይገባዋል። ነቢም ዓለይሂ ሰላቱ ወሰላም ኢማን በልብስ በስም ብቻ እንዳልሆነ ሲገልጹ ሶስት ጊዜ ምለው ወላሂ አላመንም፣ ወላሂ አላመንም፣ ወላሂ አላመንም አሉ። ሰሓቦች ደነገጡ። ማን ነው ያ ረሱላላህ ሲሏቸው ጎረቤቱ ሁሌ እሱ አደጋ ሊያደርስብኝ ይችላል እያለ በስጋት የሚኖር ሰዋል። እሱ በኩል አደጋ ሊደርስብኝ ይችላል እያለ ጎረቤቱ የሚፈራው ሰው፣ በሱ ምክንያት ጎረቤቱ የሚሰጋ የሚጨነቅ ሰው ወላሂ አላመነም፣ ወላሂ አላመነም፣ ወላሂ አላመነም ብላ። ከአንተ ቤት ጋር ተለጥፎ ቤቱ የሚገኘንም ሰው ይሆን መንደር ላይ ያለንም ሰው ይሆን መስጂድ ላይ የምታገኘውን ሰው አንተ አዛ የምታደርግ ከሆነ አላመንክም በነቢዩ ሰላቱ ወሰላም ቃል መሰረት። ወከዛልክ በአላህና በመጨረሻው ቀን የሚያምን ሰው መልካም ይናገር ካልሆነ ዝም ይበል ብለዋል። ኢማን ንግግርም ላይ ጭምር አለ ማለት ነው። ኢማን ያለው ሰው መላሱን ይቆጥባል። ወከዛልክ በአላህና በመጨረሻው ቀን የሚያምን ሰው በአላህ ይማል ካልሆነ ዝም ይበል ብለዋል። በየመሃሉ እናቴ ትሙት እናቴ ትኖር እያለ አይቀባጥርም። ኢማን ያለው ሰው መሐላውን ይጠብቃል፣ ምላሱን ቃሉን ይጠብቃል። ወከዛሊክ ከሰዎች ጋር ያለን ግንኙነትም ለሰዎች ያለን ክብርና ግምትም የኢማን መለኪያ እንደሆነ ሲገልጹ ላ ዩእሚኑ አሐዱኩም ሐታ ዩሕበ ሊአኺህ ማ ዩሕቡ ሊነፍሲህ ብላ። አንዳችሁ አያምንም፣ ኢማኑ ሙሉና ትክክለኛ አይሆንም ለራሱ የሚወደውን መልካም ነገር ለሙስሊም ወንድሙ እስካልወደደ ድረስ ብላ። ለራሱ የሚወደውን መልካምን ነገር ለሙስሊም ወንድሙ ያልወደደ አላመነም ከተባለ የሙስሊም ወንድሙ ሸር የሚመኝ፣ የሙስሊም ወንድሙን ስጋ የሚበላ፣ የሙስሊም ወንድሙን የምንቅ ምንድን ነው ሊባል የሚችለው ማንኛውም አቅል ሊያቀው የሚችል ነው። ወከዛሊክ ሙስሊም ማለት በእጁ በምላሱ ሰዎችን አዳ ከማድረግና ከማስቸገር የታቀበ ሰው ነው ብላ። በምላሱ በእጁ አዳ የሚያደርግ ሰው ሙእምን አይደለም ማለት ነው። እዘን በዛሂር ሙእምኖች ሆነን በዛሂር ሙስሊሞች ሆነን ስማችን ልብሳችን የሙስሊም መስሎ ውስጣችን ወናና ባዶ ሊሆን አይገባውም። አላህ ተባረከ ወተዓላ በዳይን አይወድም። አላህ ተባረከ ወተዓላ የሚከዳን ሰው አይወድም። ከባሮቹ አላህ የሚወደው ሙተጠሂሮችን፣ ውስጣቸውን ውጫቸውን የሚያጸዱ ሰዎችን፣ ቃላቸውን የሚሞሉ ሰዎችን ነው የሚወደው። አላህ ከሚወዳቸው ሰዎች የሚያደርጉ ባህሪያትን ልናቅ ልንተገብር፣ አላህ ከሚጠላቸው ሰዎች የሚያደርጉ መጥፎ ባህሪዎችን ልናቅ ልንጠነቀቅ ይገባናል። ልብሳችንን ፊታችንን በመስታወት እንደምናየው ልባችንን በቁርአን በሐዲስ ልናየው ይገባናል። አላህ ተባረከ ወተዓላ የሚያየውን ልባችንን አቁሽሸነው አደፍርሰነው ቸላ ብለን ሰው የሚያየውን ውጫዊ ገጽታችንን ትኩረት ምንሰጥ ከሆነ አላህን እንደናቀን ይቆጠራል።
ثم صلوا وسلموا على من شرح الله صدره وطهر نفسه وشهد له بحسن الخلق وأمر كل مؤمن بالاقتداء به، فقال عز من قائل عليما: إن الله وملائكته يصلون على النبي، يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ونبيك محمد وعلى آله وصحبه والتابعين لهم بإحسان، وارض اللهم عن خلفاء نبيك الأربعة وبقية صحابته الميامين وزوجاته الطاهرات أمهات المؤمنين، وارض اللهم عنا معهم برحمتك يا رحيم يا كريم. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم اغفر للمؤمنين والمؤمنات، اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات، اللهم ألف بين قلوبنا، اللهم ألف بين قلوبنا، اللهم ألف بين قلوبنا، ووحِّ صفوفنا على الحق يا رب العالمين، واهدِ ضالَّنا، ورُدَّ تائهنا، ووفِّق العاملين منا لنصر الإسلام والمسلمين، ورُدَّ عنا كيد الكائدين، ورُدَّ عنا كيد الكائدين، اللهم رُدَّ عنا وعن ديننا كيد الكائدين وحسد الحاسدين، اللهم يا مُصلِح الصالحين أصلِح فساد قلوبنا، اللهم يا مُصلِح الصالحين أصلِح فساد قلوبنا، اللهم يا مُصلِح الصالحين أصلِح فساد قلوبنا، واغفر ذنوبنا، ويا من بيده خزائن كل شيء املأ قلوبنا خوفك وإجلالك، املأ قلوبنا بخوفك وإجلالك، ويا من يغفر الذنوب جميعا اغفر ذنوبنا واستر عيوبنا وأزل عيوبنا، إنك أنت الجواد الكريم. اللهم أغث قلوبنا بغيث الإيمان، اللهم أغث قلوبنا بغيث الإيمان، اللهم أغث قلوبنا بغيث الإيمان، واشرح صدورنا لما يقربنا إليك يا رحمن، وجنبنا مساخطك وقنا كيد الشيطان، واجعلنا هداة مهتدين، واجعلنا هداة مهتدين، واجعلنا هداة مهتدين، غير ضالين ولا مضلين، آمين. وآخر دعوانا أن الحمد لله رب العالمين.